እኔ የምለው ታዲያ አቤት እንዲያው አንቺ ጫማን ነው እንዲያበረክትልሽ? ደግሞ ምን አድርገሽ ነው እንደዚህ እንደ ቀትር ጋኔን ቲያበር የላክሽ? ቴ ተባለ እንዴ? ምን ነው እንደዚህ አሽሟጠጥሽሳ? ገና እኮ አራተኛ እኮ ነው። አራተኛ? አዎ፣ ያለልት እኮ አስር አስር ይሄዳል እንዴ? ድግሪ እኮ አረግሽው። በል እኮ ነው በይው፣ እንደሱም ብትዩ ብቻ እሺ። ደግሞ የዛሬው ምን አድርጎሽ ነው እንደዚህ የርስሊንግ ሰልጣኝ አድርጎ የላክሽ? በዚህ በኩልም እኮ የለሽም እኮ ተበላሽተሻል። ይሄ የእሱን አላየሽ? ጸዳልኪ አላየሽ የእሱን? እንደው ያቺን የጣሊያን ጥፌን ታውቂያት የለ? ተነስቼ ሀይበል ሀይበል ስለው ሀይ በቃ እንዴት ብሎ ይነሳ። ምንድን ነሽ የምትወራጭ ጠለ እንዴ? መወራጨት ይነሰኝ እንዴ? ምን ሆንሽ አንቺ? እኮ አላየሽም እኮ የተፈጠረው። በኩለ ሌሊት እኮ ነው የመጣው። ቢርናይት በይው እንደሱ ብቻ። ያንን አምቡላው ግፎልሽ ግፎልሽ ግፎልሽ። እሺ መጀመሪያ እኮ እኔ እኮ አይደለሁም እኮ የነካሁት። ሀይ በይ ሲለኝ ሀይ በይ ሲለኝ ሌሊቱ ሙሉ ይኸው አታይም እንዴ? እንዴት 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 እንዳረገኝ። እንደው ዝም ብለሽ ጨራረሽው በዘነዘን ጫራ አይደለም፣ በደንብ አድርጌ ነው የደሰኩት። ቤቴን ይፈት አሁን እሱ ይባርጓል ማለት ነው። አዎ አንድም ነገር ሳልይዝ እኮ ትቼ እየበነንኩ በቃ እየሮጥኩኝ የመጣሁት በቃኝ ብዬ ወጥቼ ወደ አንቺ መጣሁ። ደግሞ ተገናኛችሁ። ይሄን አረቄ በጠዋት ትግፉት አላችሁ። ገበናይ ደህና አደራችሁ? የአንቺ ቂጥና ኑሮ እንዴት አደርሽ? ምን ነው ደግሞ በዚህም ቀናሽ አዳል ደውይበታ ይህን ሰፈር ለመድ ከጠባቂ ደሞ ባንቺ ልደውል። አጣጭ አገኘሽ አይደል ብርቄ? ትጠጫለሽ? ኧረ አፈር ጠጭ። ያንጠጣ ምን ነው ደግሞ ዛሬስስቤታረችኝታመኝስስቤናችሁ ቁስሉ ጠፈፍ አለልሽ ጸዳል? አዎ ይሄው እጠጥ ብሏል። እንግዲህ ያው ከሱፐር ማርኬት ነው መመጥ። ምን ነው ጭማለ ሱፐር ማርኬት ከሱፐር ማርኬት ነው። እኔ ከጉልት አልገዛ እንዳንቺ በላተኛ አስገብታ ይሆናላ። ዝም በይ አንቺ ደግሞ። እኔ አንቺ ስልኩሽ እንዲህ ዘመናዊ አስሩን ባል የምቀያይረው ምን ነው? እናንተ በእኔ ባሎች ቀናችሁ እንዴ? እንዴት አያስቀናኛለች? ጥግ ድረስ አራተኛ ናት። እርግጥ አጀማመሯ እየፈጠነ ነው። ገና ብዙ ሄዳለው። እናንተ ብቻ ናችሁ ቆማችሁ የቀራችሁት። ቆሞ ቀርበዩ ሸርፎ ሸርፎ ጨርሶች በኋላ እንደ መኪና ጋራዥ ነው የምናገኝሽ የኔ እናት። የሚሸርፈኝ እኮ ስለሚቀናብኝ ነው። አታይኝም እንዴ? እስካሁን ድስቂን ያልኩኝ ልሽ። ወንዱም ቢሆን የሚፈልገው እኮ ዜሮ ዜሮ የትም አዘረድ ያላል ብልሽ የትም ዜሮ ዜሮ እንዲሁ ወንደ አይ ብርቅዬ አፌ ቁርጥ ይበልልሽ። አፌ ቁርጥ ከኔ ጋር እየዋልሽ እስኪ እንግዲህ ማንም እንደሚያየኝ እናያለን አብረን። እሺ እኔው ለማንኛውም በጠዋት የመጣሁት አይ ሀቭ ኤ ከስተመር አቡሽና ሚስቱ ታሜርሃ መጥተዋል። መጥተዋል? ምን ሆኖ እንዲህ ሞቷል? ኧረ ቁጭ በይ። ምን ይሻለኛል? መጥቷል አልኩ እንጂ እኔ ሞቷል አልኩ እንዴ? እስኪ ቁጭ በይ ቁጭ በይ። በጠዋት በልጄ ታሟርታል። ካሚንግ ብሏል አቡሽ። እሱንም ልንገራችሁ ብዬ ነው አመጣጤ። እሰይ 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 ዘበናዬ እንኳን መጣልኝ። በህልሜ እስሊብ ብታረግ ነው ትሻላል እያጭልሽ ነበረ ዘበናዬ። እሰይ እሰይ እንኳን መጣልኝ። ያንን አሮጌ ቡትቶ እንደውም እንኳን ጥየውት መጡ ክንዴ ባል። አዎ ልጄን አመጣልኝ። ወይ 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 ሳይደግስ አይጣላ መቼም ፈጣሪ። ያው ተስፋችሁን ቁረጡ። ለማንኛውም አቡሽ ከዋይፉ ጋር በጣም ለአጭር ጊዜ ስለሆነ የመጣው ምንም አላመጣላችሁ። ያው ግን እንደው ድህነታችሁንም ስለሚያቅሱ ነገ በምሳ ሰዓት ምሳ ምጋብዛችኋለሁ፣ አንዳንድ ነገርም እገዛላችኋለሁ ያው ብሏል። ይኸውልሽ ብርቅዬ ምሳ ግብዣና ልብስ ይገዛላችኋል ነገ አቡሽ። አዎ መቼም ከኛ ራስ አትወርድ ብርቅዬ። ይገዛልም ገብተሻል? እኔ ልሂድ፣ እናንተ ለነገ ተዘጋጁ አደራ። ወዴት ወዴት ነው እንዴ? ያው ነገ ምሳኔ ያልኳችሁ፣ እስከዛ ድረስ አንድ ሰው ቤቴ ዝር እንዳይል ሚስቱ ፊት ታዋርዱኝና፣ ያው ጸዳል እግዚአብሔርን ተናግሬያለሁ፣ አንድ ሰው ቤቴ ዝር